ሰላም የጃጊሶ ቤተሰቦች በቅድሚያ እንኳን ለ2015 አዲስ ዓመት ሁላችንም በሰላም አደረሰን ይያልኩኝ። በለተ መስቀል ደግሞ በቦትላጣ ነው ውድ አርቲስታችን ማዲንጎ አፈወርቅ የተሰማነን ጥልቃዘን በመግለጽና ለቤተሰቡ እንዲሁም ለወዳጅ ዘመዶቹ አርናቂዎቹና ለመላው ኢትዮጵያ ህዝብ መጽናናትን እየተመኘን ወደ ዛሬው ምርጥና ተወዳጅ ፊልም ገለጻችን አልፋለሁ። ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁ አባካችሁ ሰብስክራይብ አድርጋችሁ ቆዩ። የቀድሞ ቤተሰቦች ደግሞ የፊልሙን ገለጻ ላይክ በማድረግ እንጀምራለን። ከምንኖርባት ምድር ልክ እንደኛ ያልተወለደ አንድ ሰው የሚመስል ፍጥረት ካሉት ፕላኔቶች ከአንዱ በመውረድ ከሰው ልጆች ጋር ትዳር ይመሰረታል። ልጅን በመውለድ ወደ ራሱ ፕላኔት ወስዶ ከራሱ ፍጥረት ጋር በማዳቀል አንድ ታላቅ ፍጥረትን ማበጀት ይፈልጋል። ስለዚህ ወደ ምድርም ወርዶ አንዷን ተዋወቀ፣ ፍቅርንም መሰረተ። እንዴ ከዚያ ሳትሉኝም ከዚያም የሚለውን የሚያስቀኘን የዛሬው ፊልማችን What Planet Are You From የተሰኘ የ2000 የሆሊውድ ፊልም እንጂ እኔ ማምኑ ነው ቂላችሁ። እንግዲያውስ ኑ ከአንድ ሰዓት ተኩል በላይ የሚፈጀውን ይህን አስደናቂ ፊልም በ10 ደቂቃ ውስጥ አጥራ አድርጌ ላስቃኛችሁ። መልካም ቆይታ። ፊልማችን ሲጀምር ኤሊየንሶች በርከት ብለው በራሳቸው ፕላኔት ላይ እንመለከታለን። እጅግ የተራቀቁና በምድር ሊገኝ የማይችል ቴክኖሎጂዎችን በመስራት ይጠቀማሉ። በዚህ ጊዜም የራሳቸውን ዘር በቀጥታ በአንዲት ሴት አሊየንስ አማካኝነት ያባዙ ነው። ሁሉም ተመሳሳይ የሆነ አቋምና ቅርጽ ነው ያላቸው። የእነሱ መሪ ወይም ፈጣሪ ከፊት ለፊታቸው ይመጣና እንዲላቸዋል፣ አሁን ሁላችሁም ስለ ሰው ልጆች መራቢያ መንገድ ማወቅ አለባችሁ። ሰዎች እንዴት ይዛመዳሉ? እንዴትስ የራሳቸውን የሆነ ልጅን ከሴት ጋር በመዋሃድ ሊፈጥሩ ይችላሉ? የሚለውን በደንብ ልትገነዘቡት ያስፈልጋል። ለዚህም ማሳያ እንዲሆን ከማዕከላችን አንዱ ወደ ምድር ወርዶ ከአንዲት ሴት ጋር ተኝቶ ልጅን ወልዶ ወደዚህ ፕላኔት ማምጣትና ልጁንም ከእኛ ዘር ጋር መደባለቅ አለበት ይላቸዋል። ስለ እውነቱ ፍጥረቶቹ የእውነት ሰው ነበር የሚመስሉት። ይሁን እንጂ ሰው ግን አይደሉም። ያቀደውንም ጉዳይ ወደ ምድር ወርዶ የሚፈጽምለትን አንድ ኤሊየን ይመርጣል። ቀጥሎም ወደ ምድር ስትሄድ ስም ሄረልድ ይሆናል፣ በአንድ ታዋቂ ባንክ ውስጥም ተቀጥረ መስራት ትጀምራለ በማለት ሁሉንም እቅድ ያሳውቀዋል። እዚህ ጋር ደግሞ በሰማይ ላይ በሚበራ አውሮፕላን ውስጥ ያለ ፓይለት አንድ ለየት ያለ ነገር ከርቀት ወደ እሱ ሲመጣ አስተዋለ። ምን እንደሆነ ሊገባቸው ግን አልቻለም፣ ምክንያቱም ነገርዩ በፍጥነት በመምጣት ከአውሮፕላኑ ጋር ሊጋጭ ነውና። ምንነቱን ሳይረዱት ነገርዩ ይመጣና ከፊት ለፊት በኩል ይላተማል። ነገር ግን ምንም አይነት ከባድ አደጋ አልደረሰም። ነገርዩ የብርሃን ብልጭታ ብቻ ነበር የሆነባቸው። ተሳፋሪዎች ግን ከወንበራቸው ወድቀው ይነሳሉ። ወዲያው ችግሩ በቁጥጥር ስሩ ይውላል። በፕሌኑ ውስጥ ግን ኤሊየኑ የመረጠው አለቃ ሄረልድን ወደ ምድር ለማድረስ ገብቶ ነበር። ሄረልድንም ወደ ምድር ያደርሰዋል። ትቀጠራለህ ወደ ተባለበት ባንክን በመሄድ ስራውን ለመጀመር አህዱ ይላል። በእነሱ ፕላኔት ስር የማይቻል ነገር ምንም አይነት ቴክኖሎጂ ስላልነበር የባንኩን ኮምፒውተር በመጥለፍ ነበር ስራውን ለመቀጠር የቻለው። ከባንኩ ሰራተኞች ውስጥም ከአንዱ ጋር ይተዋወቅና ጓደኛ ይሆናል። ይህ ሰው ባለትዳር ሲሆን በመስሪያ ቤቱ ውስጥ ከአንዲት ቆንጆ ሰራተኛ ጋር ጓደኝነቱንም መስርቷል። ሄረልድም ይህን ሲያውቅ እኔም ጓደኛ መያዝ እፈልጋለሁ፣ ሴት ልጅን መግባባት እፈልጋለሁ ይለዋል። እሱም በል እንግዲህ እንደዚያ ከሆነ ዛሬ ወደ አንድ ክለብ ወስድሃለሁ፣ ብዙ ሴቶች ዘና ለማለት ወደ ክለቡ ስለሚመጡ አንተም የመረጥካትን ሴት የራስ ጓደኛ ማድረግ ትችላለህ ብሎ ወደ ክለቡ ይዞት ይሄዳል። በክለቡ መግቢያ ላይም እሱ የራሱን የሴት ጓደኛ ያገኛል፣ ከእሷ ጋርም ተያይዞ ይሄዳል። ሄረልድም በአውሮፕላኑ ውስጥ ተመልክቷት የነበረችን ሆስተስ ይገናኛታል። ከእሷ ጋርም ያወሩና በደንብ ይቀራረባሉ። አብረው ለማደር ወስነው መኝታ ክፍል እንደገቡ ለእሷ ጓደኞቿ ደውለውላት በፍጥነት ነይ ትባላለች። ሄረልድ ከሴት ልጅ ጋር በአልጋ መገናኘት የሚሰጠውን ደስታ ገና ሳያጣጥመው በአጭሩ ተቋጨበት። እዚህ ጋር ፊልማችን ሲጀምር በብርሃን ግጭት ደርሶበት የነበረውን አውሮፕላን እንመለከታለን። ቻን ለሚባል ኦፊሰርም በሰማይ ላይ እንዳሉ ምን እንደተፈጠረ አብራራለት፣ አንድ በአንድ ያስረዳዋል። ቻን ነገሩን በደንብ ካጤነ በኋላ ያልታወቀ ኤሊየን ወደ ምድር ወርዷል ሲል ተጠራጠረ። ወደ ቢሮ ሄዶም በጊዜው የተከሰተውን በሙሉ የተቀረጸውን ካሜራ ይመለከታል። ብርሃኑ በተጋጨበት ሰዓትም ያለውን እንቅስቃሴ ያቆምና በደንብ ሲመለከት ጥርጣሬው ልክ መሆኑን ያረጋግጣል። ሄራልድ ወደ መስሪያ ቤቱ ሲመጣ ሱሳን የኢንሹራንስ ወረቀት ላይ ልታስፈርም መታ ተመለከታት። እንዳየሁሽ በጣም ነው ደስ ያልሽኝ፣ እናም ፍቃድሽ ከሆነ አብሬ ጊዜ ማሳለፍ እፈልጋለሁ ብሎ ይጠይቃታል። በመጀመሪያ ወዲያው ነበር እንደማይሆን የነገረችው። በኋላ ግን ደጋግሞ ሲጠይቃት እሺ ብላው አብራው ወጣች። እራት ለመገባበዝ ጉጭ እንዳሉ ሄራልድ እኔ በህይወቴ አንድ አላማ ነው ያለኝ፣ እሱም
አባት መሆን ይላታል። ሱሳን በጣም ደስ የሚል ነገር እኮ ነው ተለውና ቤቷን ለታስጎበኘው ይዛውት ይሄዳለች። ቀጥላም እኔ በእድሜ ብዙ ስተቶችን ስሰራ ነው ይኖርኩት። ከእንግዲህ ግን ምንም አይነት ስተት መስራት አልፈልግም። ትዳር ይዤ ጥሩ የሆነ ህይወት መምራት ነው የምፈልገው አለችው። ትዳር የሚለውን ቃል ሲሰማ በጣም ግራ ተጋባ። ምክንያቱም ጋብቻ ስለሚባል ስርዓት ምንም የሚያውቀው ነገር አልነበረም። በጣም ይጨነቅና መሪውን ወደ ምድር ድጋሚ ጠርቶት ስለ ጉዳዩ ያማክረዋል። ሴት ማግኘቱን አግኝቻለሁ፣ ነገር ግን መጋባት አለብን ትለኛለች። ምንድን ነው እሱ ሲል ይጠይቀዋል። አለቃውም የምታደርገውን ነገር አድርግ፣ እኔ ምንም አይመለከተኝም፣ ብቻ ቤትም ብለ ቤትም ልጅ ይዘህልኝ ተመለስ ይለዋል። በቀጣይ ፖሊሱ ሱሳንን በቢሮ ጠርቶ ከሌላ ፕላኔት የመጣ ኤሊየን በእናንተ አውሮፕላን ላይ እንደተሳፈረና እሱም አብሮሽ ያለው ሄረል እንደሆነ እጠራጠራለሁ፣ ምን ታስቢያለሽ ይላታል። እኔ ምንም አላውቅም፣ ነገር ግን ከእሱ ጋር አብሬ ሲሆን ለየት ያለ ኃይል ይሰማኛል፣ በዚህም ደግሞ በጣም ደስተኛ ነኝ ብላ ትመልስለታለች። ነገር ግን ፖሊሱ ይህን ከእሱ አንደበት እንደሰማ ጥርጣሬውን እጥፍ ያደርገዋል። በቀጣይ ሱሳን በድጋሚ ሄረልን ትገናኘዋለች። እሱም እጇን በመያዝ እኔ አንቺን ላገባሽ እፈልጋለሁ እባክሽን አግቢኝ ሲል የጋብቻ ጥያቄውን ያቀርብላታል። ሱሳን ከእሱ ከተለየች በኋላ ጓደኞቿን ሰብስባ ታማክራቸዋለች። ስልክ ደውላ የጋብቻ ጥያቄውን እንደተቀበለች ተነግረዋለች። በቀጣይም ጋብቻቸውን ይፈጽማሉ። በጣም ደስተኛዎች ሆነው ለመዝናናት ከከተማ ወጣ ይላሉ። በየምሽቱ ሄረል እኔ አባት መሆን በጣም ነው የምፈልገው፣ መቼ ሆነ አባት የምታደርግኝ? መች ነው ይህን ደስታ ከአንቺ የማገኘው? እያለ ይነዘንዛት ጀመረ። እሷም በዚህ ጥያቄ እየተሰላቸች መጣች። ሄረል ወደ ቢሮ ሲሄድ ጓደኛው እሱ የሰራውን ስራዎች በሙሉ እድገት ለማግኘት ሲል እሱ እንደሰራ በማስመሰል ስሙን ቀይሮ ለኃላፊው አቅርቦለት ተመለከተ። ይህን ሲመለከት ሄራልድ በጣም ይናደዳል። ወደ ቤትም ሲመለስ ሱሳንና የሱሳን ጓደኞች በቤቱ ተገኝተው እየተጫወቱ ያገኛቸዋል። ነገር ግን ማንኛቸውንም ሳያናገር አልፎ ወደ ክፍሉ ይገባል። በመኝታው ላይም ሆኖ ለተደረገበት ሴራ ምን አይነት ምላሽ መስጠት አለብኝ ሲል አሰበ። ልግደለው እንዴ ብሎ አሰበ። ነገር ግን እሱ ኤሊየን እንጂ ሰው አይደለም፣ እንዴት መግደል እችላለሁ በማለት ጭንቀት ውስጥ ገባ። ግራ ግብት ሲለውም አለቃውን በድጋሚ በአውሮፕላን ውስጥ እንዲያገኘው ይጠራዋል። እኔ በጣም እየተጨነኩኝ ነው፣ ምንም ነገር ማድረግ እየቻልኩ አይደለም። ስለዚህ ሁሉ ነገር ትቼ ወደ ራሴ ፕላኔት መመለስ እፈልጋለሁ፣ እባክህን ይለዋል። አለቃው ግን የታዘዝከውን ስራ ሳትፈጽም በፍጹም ወደ እኛ መመለስ አትችልም፣ ግዴታውን ተወጣ በማለት ይሸኘዋል። ቀጥሎም ከዚህ ቀደም የተከሰተው ድንገተኛ አደጋ በድጋሚ ይከሰታል። ለፖሊሱ ተደውሎ ጉዳዩ ይነገረዋል። ፖሊሱም ለፓይለቱ በፕሌን ውስጥ ሄራል የሚባል ተሳፋሪ አለ እንዴ ሲል ጠየቃቸው። ከስልኩ የተሰጠው ምላሽም አሁን የሚል ነበር። አሁን የፖሊሱ ጥርጣሬ ወደ እርግጠኝነት ተሸጋገረ። ሄረል ባር ውስጥ እያለ አብራ ባንክ ውስጥ የምትሰራ የጓደኛው ሚስት እሱ ወደ ተቀመጠበት ቦታ ትመጣና ታወራዋለች። በመሀል ይመቻቹና አልጋ ይዘው ወሲብ ለመፈጸም ከዳር ሲደርሱ ሄረል ሚስቱ ላይ መጥፎ ነገር እያደረገ ያህል ይሰማውና በፍጥነት መኝታ ክፍሉን ለቆ ወጥቶ ወደ ቤቱ ያቀናል። ሚስቱ ግን እርጉዝ እንደሆነች ተነግሯት በደስታ እየደነሰች ነበር። ሄረል ማልገዟን ሲሰማ ተልእኮውን ማጠናቀቁን በማሰብ ደስታ ተሰማው። በቀጣይም ወደ ዶክተሩ ይሄዳሉ። ምርመራውን ተመልክቶ ዶክተሩ በጣም ይገረማል። የሳምንት ጊዜ ያለው ልጅ መምሰል ሲገባው በእሷ ሆድ ውስጥ ያለው ግን የወራት እድሜ ያህል ነበር የሚመስለው፣ በጣም ትልቅ ነው። በመገረም ለሌሎች ዶክተርም ደውሎ ያሳውቃቸዋል። በቀጣይ ሄረል ወደ ቢሮ ሲሄድ ባልደረቦቹ ድግስ አዘጋጅተው ነበር የጠበቁት። ምክንያቱ ደግሞ ጓደኛው በሰረቀው ስራ ምክንያት እድገት አግኝቶ ነበር። ይህን ሲያውቅ ሄረድ በንዴት በቦክስ ይመተዋል። ከሰዎች ሁሉ አንተ ቆሻሻ ነ፣ ይህ ሁሉ ነገር የኔ ነበር ብሎ ሰድቦት ወጣ። በነገሮች በጣም ተጨነቀ። ሚስቱ ግን በፍቅር ቀርባው ታጽናናው ጀመረ። ሄረድ ለመጀመሪያ ጊዜ ለሱሳን የፍቅር ስሜት ተሰማው። እዚህ ጋር ፖሊሱ ከሱ የበላይ ለሆኑት ከሌላ ፕላኔት ወደዚህ ምድር መጥቷል ያልኳችሁ ሌላ ማንም ሳይሆን ሄረድ ራሱ ነው ብሎ በሙሉ ልቡ ማስረዳት ይጀምራል። በእንዲህ ሁኔታ ብዙ ጊዜያቶች አለፉ። አዲስ ዓመትን ለመቀበል ሲዘጋጁ የሱሳን እርግዝና ህመምን ይፈጥርባት ጀመረ። በፍጥነት ወደ ሆስፒታል ይዟት ሄደ። በሆስፒታሉ ብዙ ዶክተሮች ነበሩ ሊያዋልዷት የቀረቡት። ምክንያቱም ለመጀመሪያ ጊዜ ነበር ከመዋለጃ ቀኑ በዚህ ፍጥነት ካልወጣው ብሎ የሚያስቸግር ጽንስ ሲያጋጥማቸው። ቢሆንም ወንድ ልጅን ትወልዳለች። ሄረልድም የመጀመሪያ ወንድ ይሆናል፣ ከእናቱ ቀድሞ ልጁን የተመለከተ አባት። ህፃኑንም እንደተመለከተ ይህንንማ በፍጹም ከእናቱ መለየት የለብኝም ሲል አሰበ። ቀና ሲል ግን የፕላኔታቸው መሪ ህፃኑን ለመውሰድ በሆስፒታሉ መጥቶ ነበር። ሄረልድ ግን ልጁን ትቶ ብቻውን ወደ ፕላኔቱ ለመመለስ ይወስናል። ወደ አውሮፕላን ገብቶ እንደተሳፈረ ሲጠራጠረው የቆየው ፖሊስም እሱ ወዳለበት ፕሌን መጣ። ከዚህ ቀደም የሆነው በሙሉ ዛሬም በድጋሚ ተከሰተ። ከባድ ብርሃንም ተንጸባረቀ። ከቆይታ በኋላ ሄረልድ ወደ መታጠቢያ ክፍል አመራ። ፖሊሱም
ከኋላው ተከተለው። ነገር ግን ሄረል ተሰወረ። ተመልሶም ወደ ራሱ ፕላኔት መጣ። ቢሆንም በዛ ሆኖ ሚስቱን ሱሳንን በጣም ይናፍቃት ጀመረ። ለተቀሩት ኤሊየኖችም በሌላ ዓለም ወይም በምድር እንዴት መኖር እንችላለን የሚለውን ያስረዳቸው ጀመረ። እናንተ በፍጹም ምድር በምትሄዱበት ጊዜ ሰዎችን ክፉ ነገር ለማድረግ እንዳታስቡ። ሰዎች በጣም ተወዳጆችና ለፍቅር ትልቅ ቦታ የሚሰጡ ፍጥረቶች ናቸው። እሱ ነገር ደግሞ በእኛ ዘንድ የለም አላቸው። ይህን ነገር ሲናገር አለቃቸው በስውር እያዳመጠው ነበርና በጠባቂዎቹ እንዲያዝ አስደረገ። በዚህም ፍጥነት ሄረልድ የተወለደውን ልጅን በግዳጅ ይዘውት እንደመጡ ተመለከተ። እስኪዘናጉ ጠበቀና ልጁን ይዞት ወደ መሬት ተመለሰ። ሱሳንንም ያገኛትና ይቅርታ ይጠይቃታል። ስለ እሱም እያንዳንዱን ነገር እውነታውን ይነግራታል። እኔ ሰው ሳልሆን ኤሊየን ነኝ ሲላት ሱሳን በጣም ተናደደች። ነገር ግን ታይቶ የማይታወቅ የሐዘን ስሜት ፊቱ ላይ ስታነብ ይቅርታ ልታደርግለት ተወስናለች። ነገር ግን ከመታረቋ በፊት ኤሊየን ስለመሆኑ ማስረጃ እንዲያሳያት ጠየቀችው። እሱም በአፍንጫው በኩል ከባድ ጨረር በማውጣት አሳያት። ይህን ሁሉ ድርጊት ፖሊሱ በድብቅ እየተመለከተና እያዳመጣቸው ነበር። ቢሆንም ሄረልድ ክፉ ኤሊየን እንዳልሆነ መረዳት ችሎ ስለነበር የከፋ ነገር ውስጥ ለመክተት አልፈለገም። ስለዚህ በነፃ ሊለቀው ይወስናል። ነገር ግን የኤሊየኖች መሪ ወደ ምድር መጥቶ ነበርና በጥይት ሊገለው ማስፈራራት ጀመረ። አብረኸኝ የማትሄድ ከሆነ እገልሃለሁ ሲለው ፖሊሱም ሽጉጥ አውጥቶ ይደቅንበታል። እሱ ግን እኔ ላይ ብትተኩስም አልሞትም ሲለው ፖሊሱ ሽጉጡን በልቡ እስትሬት ደቅነው ይተኩሳል። ልቡን ይመታውና ይገለዋል። ሬሳውንም ተሸክሞ ከራሱ ጋር ይዞት ይሄዳል። ሱሳንም ወደ ሄረልድ ትመጣለች። እሱም አሁን የኔ ተመሳሳይ ፍጥረቶች ወደ ራሳቸው እየጠሩኝ ነው፣ መሪያቸው አድርገው ሊሾሙኝም ወስነዋል። ፍቃድሽ ከሆነ አብረሽኝ ነይ ይላታል። ሱሳን ግን እኔ በፍጹም አብሬ መምጣት አልችልም። በዚህ በምድር ብዙ ህይወት መስርቻለሁ። በእናንተ ዓለምም ያለውን ቋንቋ ሆነ የኑሮ ዘይቤ ምንም አላውቅም። ልጄንም ቢሆን በዚሁ ነው ላስተምረውና ጥሩ አድርጌ ላሳድገው የምፈልገው ትለዋለች። ባለችው ነገር እሱ የሚያምንበትና ሀሳቡን ቀይሮ ከሚወዳት ከሱሳን ጋር በዚሁ በምድራችን ለመኖር ይወስናል። ጋብቻቸውንም በድጋሚ አድሰውት ከእሷ ጋር በፍቅር ከሚያምረው ልጃቸው ጋር በትዳር ይዘልቃሉ። በእንዲህ እንዳለ ነበር የዛሬው አስገራሚ ፊልማችን የሚጠናቀቀው። እና ቤተሰቦቼ ፊልሙን ከወደዳችሁት፣ የፊልም ምርጫዬ ከተመቻችሁ፣ ገለጻው ደግሞ ምርጦ ነው ካገኛችሁት ላይክ አድርጉ። ሀሳብ አስተያየታችሁን ደግሞ በኮመንት ላይ አስቀምጡልን። ለቤተሰቡ አዲስ ከነበራችሁ ቀድሜ እንዳልኳችሁ ሰብስክራይብ ማድረጋችሁን በፍጹም እንዳትረሱ። ስለቆይታችሁ ከልብ አመሰግናለሁ። በቀጣይ በአሪፍ በምርጥ ፊልም እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። አዳዲስና እንዲሰራላችሁ የምትፈልጉትን ማንኛውንም ፊልም በኮመንት ላይ አስቀምጡልኝ። አመሰግናለሁ። መልካም ጊዜ። ጃጊሶ ፊልም።